በመጀመሪያም ዋና ዋና ዜና። በምስራቅ አፍሪካ የአሜሪካ ልዩ ልዑክ ጄፍሪ ፌልትማን ነገ ሐሙስ ወደ አዲስ አበባ ቀንተው ከኢትዮጵያ ባለስልጣናት ጋር በአገሪቱ ሰላም በሚወርድበት ሁኔታ ላይ ሊወያዩ ነው። በትግራይ ክልል መድኃኒቶችና ሌሎች ህይወት አድን አቅርቦቶች ለሆስፒታሎች መድረስ ባለመቻላቸው ህሙማን ለሞት እየተዳረጉ መሆኑን የጤና ባለሙያዎች አስታወቁ። የኢትዮጵያ ባለስልጣናት ከሳውዲ አረቢያ የተመለሱ በሺዎች የሚቆጠሩ የትግራይ ተወላጆችን ማሰራቸውንና በኃይል ደብዛቸው እንዲጠፋ ማድረጋቸውን የሰብአዊ መብት ተሟጋቹ ሂዩማን ራይትስ ዎች አስታወቀ። ድርቅ ባጠቃቸው የምስራቅና ደቡባዊ ኢትዮጵያ አካባቢዎች ከ6 ሚሊዮን በላይ ሰዎች በዚህ ዓመት የነፍስ አድን እርዳታ እንደሚያስፈልጋቸው የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ቢሮ አስታወቀ። የቻይና ውጭ ጉዳይ ሚኒስትር ዋንግ ይ በኤርትራ ላይ የተጣሉ ማዕቀቦችን አግራቸው እንደምትቃወም ይፋ አደረጉ። ዜናው በዝርዝር። በምስራቅ አፍሪካ የአሜሪካ ልዩ ልዑክ ጄፍሪ ፌልትማን ነገ ሐሙስ ወደ አዲስ አበባ ቀንተው ከኢትዮጵያ ባለስልጣናት ጋር በአገሪቱ ሰላም በሚወርድበት ሁኔታ ላይ ሊወያዩ ነው። የፌልትማንን ጉብኝት ትናንት ማክሰኞ ይፋ ያደረጉት የአሜሪካ ውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ ፌልትማን ከከፍተኛ የኢትዮጵያ ባለስልጣናት ጋር እንደሚወያዩ ተናግረዋል። ከአንድ ዓመት በላይ ውጊያ በኋላ የትግራይ ኃይሎች ከተቆጣጠሯቸው የአማራና የአፋር አካባቢዎች መውጣታቸውን ባለፈው ወር ይፋ አድርገዋል። የኢትዮጵያ መከላከያ ሰራዊት ወታደራዊ ዘመቻ ወደ ትግራይ ክልል እንደማይቀጥል የጠቅላይ ሚኒስትር አብይ አህመድ መንግስት ያስታወቀው ባለፈው ወር ነበር። ይህ ሁለቱ ወገኖች ውጊያ ቆመው ወደ ድርድር እንዲመጡ እድል ከፍቷል ብለን እናምናለን ሲሉ የአሜሪካ ውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ ተናግረዋል። ፌልትማን ነገ በኢትዮጵያ የሚያደርጉት ጉብኝት በምስራቅ አፍሪካ ልዩ ልዑክነታቸው የመጨረሻው ሳይሆን አይቀርም። ፌልትማን ላለፉት 9 ወራት ገደማ ያዙትን ኃላፊነት በመጪዎቹ ቀናት እንደሚለቁ ሬውተርስ ለጉዳዩ ቅርበት ያላቸው 3 የመረጃ ምንጮችን ጠቅሶ ዘግቧል። በዘገባው መሰረት በፌልትማን ምትክ በቱርክ የአሜሪካ አምባሳደር የሆኑት ዴቪድ ሳተርፊልድ የምስራቅ አፍሪካ ልዩ ልዑክ ይሆናሉ። በትግራይ ክልል መድኃኒቶችና ሌሎች ህይወት አድን አቅርቦቶች ለሆስፒታሎች መድረስ ባለመቻላቸው ህሙማን ለሞት እየተዳረጉ መሆኑን የጤና ባለሙያዎች አስታወቁ። በመቀለ ከተማ የሚገኘው የአይደር ሆስፒታል ዶክተሮች ባወጡ መግለጫ እንዳሉት የኦክስጅን በደም ስር የሚሰጡ ፈሳሾችና ሌሎች አስፈላጊ ቁሳቁሶች እጥረት የቀዶ ህክምናና ሌሎች መሰረታዊ ህክምናዎችን ላለፉት 6 ወራት ለማከናወን እንቅፋት ሆነዋል። ዶክተሮቹ በመግለጫቸው የድንገተኛ ቀዶ ጥገና የሚፈልጉ ህፃናት ለሞት ተዳርገዋል፣ ሊታከሙ የሚችሉ የካንሰር ህሙማን መብታቸውን ተነፍገዋል፣ ስብራት የገጠማቸው መንቀሳቀስ ሳይችሉ ለመጠበቅ ተገደዋል ብለዋል። የኢትዮጵያ መንግስት በትግራይ ክልል ላይ በጣለው ይፋዊ ያልሆነ ገደብ ምክንያት የተባበሩት መንግስታት ድርጅት በቂ ምግብና መድኃኒት ለማድረስ አለመቻሉን በተደጋጋሚ ሲገልጽ ቆይቷል። የአይደር ሆስፒታል ዶክተሮችና የጤና ባለሙያዎች ባወጡት ረዘም ያለ መግለጫ የጤና ተቋማቱ በገጠማቸው የአቅርቦት እጥረት ምክንያት የተጋረጠባቸውን ተስፋ አስቆራጭ ሁኔታ ዘርዝረው አቅርበዋል። የህክምና ባለሙያዎቹ እንደሚሉት ሳሙናን መሰል የጽዳት ግብአቶች እንዲለግሱ የመቀለ ነጋዴዎችን እስከ መለመን ደርሰዋል። ያለ እጅ ጓንት ስራቸውን ለማከናወን መገደዳቸውን፣ ለሚወልዱ እናቶች አንቲባዮቲክስና የህመም ማስታገሻ መስጠት አለመቻላቸውንም ገልጸዋል። የመብራት መቆራረጥ፣ የኦክስጅን እጥረትና ጥገና ለሚያሻቸው የህክምና ቁሳቁሶች የመለዋወጫ እጥረት በሆስፒታሎች መኖሩንም አትተዋል። የጦርነቱ መንስኤ ምንም ይሁን ምን ህሙማንን የነፍስ አድን የጤና አገልግሎት መከልከል ትክክልም ሆነ ተገቢ ስነ ምግባር ሊሆን አይችልም ያሉት የአይደር ሆስፒታል ዶክተሮች ትናንት ማክሰኞ ባወጡ መግለጫ በኢትዮጵያ በአፍሪካና በመላው ዓለም የሚገኙ ሰዎችና የጤና ባለሙያዎች ለህሙማኑ ድምጽ እንዲሆኑ ጠይቀዋል። ኢትዮጵያ ውስጥ በኮቪድ-19 የመያዝ ምጣኔ በዚህ ሳምንት 34% መድረሱን የማህበረሰብ ጤና ኢንስቲትዩት አስታወቀ። ከታህሳስ 20 እስከ ታህሳስ 26 ባሉት 7 ቀናት ምርመራ ከተደረገላቸው ሰዎች መካከል 27062 ሰዎች በኮቪድ-19 መያዛቸው መረጋገጡን በዛሬው ዕለት ገልጿል። በእነዚህ 7 ቀናት ብቻ 70 ሰዎች በኮቪድ-19 ሳቢያ ህይወታቸውን አጥተዋል። ወደ ጽኑ ህሙማን ክፍል የገቡ ሰዎች ቁጥር በአንድ ሳምንት ውስጥ በሁለት እጥፍ መጨመሩን የገለጸው የኢትዮጵያ የማህበረሰብ ጤና ኢንስቲትዩት 442 ሰዎች በህክምና ማዕከላት ድጋፍ እየተደረገላቸው እንደሚገኝ አስታውቋል። ወረርሽኙ የሚጨምርበት ፍጥነት በመጪዎቹ ሳምንታት በኢትዮጵያ ሰዎች የሚሰበሰቡባቸው በዓላት ሲከበሩ ጥንቃቄ ካልተደረገ ጉዳቱ የከፋ ሊሆን እንደሚችል ማስጠንቀቂያ ሰጥቷል።
የኢትዮጵያ ባለስልጣናት ከሳውዲ አረቢያ የተመለሱ በሺዎች የሚቆጠሩ የትግራይ ተወላጆችን ማሰራቸውንና በኃይል ደብዛቸው እንዲጠፋ ማድረጋቸውን የሰብአዊ መብት ተሟጋቹ Human Rights Watch አስታወቀ። የሰብአዊ መብት ተሟጋቹ ከሳውዲ አረቢያ ተመላሾችን በማነጋገር በኢትዮጵያ መንግስት ላይ በርቱክስ የሚያቀርብ ሪፖርት በዛሬው ዕለት ይፋ አድርጓል። በዚሁ ሪፖርት Human Rights Watch ከሳውዲ አረቢያ የተመለሱ የትግራይ ተወላጆችን የኢትዮጵያ ባለስልጣናት ወደ ማቆያ ማዕከላት መውሰዳቸውንና የተወሰኑት በህገወጥ መንገድ መታሰራቸውን ገልጿል። የድርጅቱ ሪፖርት እንደሚለው ከሳውዲ ተመላሾች ወደ ትግራይ ከመያመሩ መንገዶች ወይም ከሰመራ አውሮፕላን ማረፊያ ተይዘው በአፋር ወይም በደቡብ ክልል ወደሚገኙ እስር ቤቶች ተዘዋውረዋል። በHuman Rights Watch የስደተኞችና ፈላሲያን መብቶች ጥናት ባለሙያዋ ናዲን ሃርድማን በሳውዲ አረቢያ እስር ቤቶች የከፋ በደል የደረሰባቸው የትግራይ ስደተኞች ወደ ኢትዮጵያ ሲመለሱ እስር ቤት ገብተዋል ብለዋል። የኢትዮጵያ መንግስት ባለፈው አመት በሳውዲ አረቢያ በእስር ላይ የሚገኙ 40 ሺህ አገሪቱ ዜጎችን ለመመለስ እንደሚተባበር አስታውቆ ነበር። የሰብአዊ መብት ተሟጋቹ እንደሚለው ካለፈው ህዳር እስከ ሰኔ ባሉት ወራት ከሳውዲ አረቢያ ወደ ኢትዮጵያ የተመለሱ ስደተኞች መካከል 40 በመቶ የትግራይ ተወላጆች ናቸው። Human Rights Watch ካነጋገራቸው 23 ከሳውዲ አረቢያ ተመላሾች በአዲስ አበባ በአፋር ክልል ሰመራ በደቡብ ክልል ሾኔ በተባለ ቦታ እንደዚሁም በጅማ ታስረው እንደነበር ዛሬ ይፋ የሆነው ሪፖርት ይጠቁማል። በአፋር ክልል ታስረው ከነበሩ ተመላሾች መካከል የተወሰኑት በጸጥታ አስከባሪዎች የህወሓት አባል ናቸው የተባሉ መደብደባቸውን ተናግረዋል። በእስር በቆዩባቸው ጊዜያት ከቤተሰቦቻቸው መነጋገር አለመቻላቸውን የፌደራል ፖሊስ ለእስራቸው ህጋዊ ምክንያት አለማቅረቡንም ገልጸዋል። ይህ ዶይቸ ቬለ ነው። ድርቅ ባጠቃቸው የምስራቅና ደቡብ ኢትዮጵያ አካባቢዎች ከ6 ሚሊዮን በላይ ሰዎች በዚህ ዓመት የነፍስ አድን እርዳታ እንደሚያስፈልጋቸው የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ቢሮ አስታወቀ። የተረጂዎች ቁጥር ለአንድ ዓመት በዘለቀው ውጊያ እርዳታ ጠባቂ ለመሆን በተገደዱ ኢትዮጵያውያን ላይ የሚጨመር ነው። የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ቢሮ ባወጣው ሪፖርት በሶማሌ ክልል እንደዚሁም በመስራቅና ደቡብ ኦሮሚያ የተከሰተው ድርቅ በአርብቶ አደሮችና አርሶ አደሮች ህይወት ላይ አስከፊ ተጽዕኖ እንዳሳደረ ይፋ አድርጓል። በሪፖርቱ መሰረት ድርቅ በተጫናቸው እነዚህ አካባቢዎች 6.4 ሚሊዮን ሰዎች እርዳታ ይፈልጋሉ። የኢትዮጵያ መንግስትና አጋሮቹ ቀውሱን ለመግታት እየሰሩ ቢሆንም ምላሹ ከአስከፊው ፍላጎት ጋር አይመጣጠንም ብሏል። 3 ሚሊዮን ሰዎች በሶማሌ ክልልና በደቡብ ኦሮሚያ በውሃ እጥረት መቸገራቸውን የገለጸው የተባበሩት መንግስታት ድርጅት 200 ሺህ ህጻናት እርጉዝና የሚያጠቡ እናቶች የተመጣጠነ ምግብ እጦት እንደገጠማቸው ይፋ አድርጓል። የቻይና ውጭ ጉዳይ ሚኒስትር ዋንግ ይ በኤርትራ ላይ የተጣሉ ማዕቀቦችን አገራቸው እንደምትቃወም ይፋ አደረጉ። ውጭ ጉዳይ ሚኒስትሩ የአገራቸውን ተቃውሞ ይፋ ያደረጉት በዛሬው ዕለት በኤርትራ ጉብኝት ካደረጉ በኋላ ከኤርትራ አቻቸው ኦስማን ሳሌህ ጋር ባወጡት የጋራ መግለጫ ነው። ኤርትራ በበኩሏ የአንድ ቻይና መርህ እንደምትታከብር ሁለቱ ውጭ ጉዳይ ሚኒስትሮች ባወጡትና በኤርትራ ማስተዋቂያ ሚኒስቴር በኩል ይፋ በሆነው የጋራ መግለጫ አረጋግጣለች። የቻይና ውጭ ጉዳይ ሚኒስትር ዋንግ ይ የኤርትራ ጉብኝታቸውን አጠናቀው ዛሬ ረቡዕ ኬንያ ገብተዋል። ውጭ ጉዳይ ሚኒስትሩ በናይሮቢ ቆይታቸው በጸጥታ፣ ጤና፣ የከባቢ አየር ለውጥና በካይ ባልሆኑ ቴክኖሎጂዎች ሽግግር ጉዳይ ላይ ከባለስልጣናቱ ጋር እንደሚወያዩ የኬንያ ውጭ ጉዳይ ሚኒስቴር አስታውቋል። ዋንግ ይ ወደ ናይሮቢ ከማቅናታቸው በፊት በአስመራ ከኤርትራው ፕሬዝዳንት ኢሳያስ አፈወርቂና ከውጭ ጉዳይ ሚኒስትሩ ኦስማን ሳሌህ ጋር ተገናኝተው ተወያይተዋል። የቻይና ውጭ ጉዳይ ሚኒስትር ዋንግ ይና የኤርትራው አቻቸው ኦስማን ሳሌህ በጋራ ባወጡት መግለጫ ሁለቱ አገሮች በዲሞክራሲና በሰብአዊ መብቶች ሰበብ በሌሎች አገራት የውስጥ ጉዳይ የሚደረግ ጣልቃ ገብነትን እንደሚቃወሙ ገልጸዋል። ጀነራል አብዱል ፈታህ አልቡርሃን የሚመሩት የሱዳን ጦር ሁሉንም ባለድርሻ አካላት ሳያሳትፍ ለሱዳን አዲስ ጠቅላይ ሚኒስትር ቢሾም እንደማይደግፉ አሜሪካ፣ ብሪታንያ፣ ኖርዌይና የአውሮፓ ህብረት አስጠነቀቁ። ሶስቱ አገራትና የአውሮፓ ህብረት ጠቅላይ ሚኒስትር አብደላ ሐምዶክ ስልጣን ከለቀቁ በኋላ ባወጡ መግለጫ ጦሩ በተናጠል የሚያዋቅረውን ካቢኔም እንደማይደግፉ አስታውቀዋል። በተናጠል የሚደረግ ውሳኔ የሱዳን መንግስትን ህግ አውጪና ህግ አስፈጻሚ ተቋማት እንደሚያዳክም የገለጹት ሶስቱ አገራትና የአውሮፓ ህብረት ሱዳንን ወደ ሌላ ግጭት ሊከት ይችላል የሚል ስጋታቸውን ትናንት ማክሰኞ በጋራ ባወጡ መግለጫ ለጦሩ አሳውቀዋል። ጠቅላይ ሚኒስትር አብደላ ሐምዶክ ስልጣን ከለቀቁም በኋላ ካርቱም በትናንትናው ዕለት ወታደራዊውን አገዛዝ የሚቃወም ሰልፍ አስተናግዳለች።
በካርቱም ወደ ፕሬዝዳንታዊው ቤተ መንግስትና የሱዳን ጦር ዋና መስሪያ ቤት የሚያመሩ ጎዳናዎች በወታደሮችና አድማብታይ ፖሊሶች ተዘግተው መዋላቸውን የፈረንሳይ ዜና አገልግሎት የአይን ማኞች ጠቅሶ ዘግቧል። በዘገባው መሰረት በካርቱም ከቤተ መንግስቱ አቅራቢያ በዋና ከተማዋ ዙሪያና በፖርት ሱዳን ትናንት ማክሰኞ የተካሄዱ ተቃውሞዎችን ለመበተን ጸጥታ አስከባሪዎች አስለቃሽ ጭስ ተኩሰዋል። ይህ ዶይቸ ቬለ ነው። ዜናውን ከማብቃታችን በፊት ዋና ዋናዎቹን በድጋሚ። በምስራቅ አፍሪካ የአሜሪካ ልዩ ልዑክ ጄፍሪ ፌልትማን ነገ ሐሙስ ወደ አዲስ አበባ ቀንተው ከኢትዮጵያ ባለስልጣናት ጋር በአገሪቱ ሰላም በሚወርድበት ሁኔታ ላይ ሊወያዩ ነው። በትግራይ ክልል መድኃኒቶችና ሌሎች ህይወት አድን አቅርቦቶች ለሆስፒታሎች መድረስ ባለመቻላቸው ህሙማን ለሞት እየተዳረጉ መሆኑን የጤና ባለሙያዎች አስታወቁ። የኢትዮጵያ ባለስልጣናት ከሳውዲ አረቢያ የተመለሱ በሺዎች የሚቆጠሩ የትግራይ ተወላጆችን ማሰራቸውንና በኃይል ደብዛቸው እንዲጠፋ ማድረጋቸውን የሰብአዊ መብት ተሟጋቹ ሂዩማን ራይትስ ዎች አስታወቀ። የቻይና ውጭ ጉዳይ ሚኒስትር ዋንግ ይ በኤርትራ ላይ የተጣሉ ማዕቀቦችን አገራቸው እንደምትቃወም ይፋ አደረጉ።